እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? ወሽ ምንና ቀመሚነን? አዎ። እንግዲህ ያሳቀናችሁም ያወጋናችሁም የተጫዋወትን አይደለም? አዎ። አሁን ደግሞ እቺ ቅድም ያያችኋትን ዘመም ያለው ጎጆ መቼም አቅኑልን እንደው። ልጅቱም እንደው ምጥዬ እንደው ሙና ላይናት መታሳዝናት። 9 አመቷ ነው እናት የዋይ ቁማ መሄድ ያችልም ያው ታውታላችሁ እንደው በዲም እንደው ምስኪናት ገና ታዳጊናት ብዙ ይጠብቃታል እንደው እንረዳዲያ ነው እንደው ይሄንንም አዲርሱትና እንደዚህ ልጅ አንድ ጎጆ እናቅና ነው ወዲ ላይ ምላስም ምቀመስም የለም እናት እንደው በዱአውም በሁሉም እንደው በጦሎቱም አትርሱን ደግና ይሄንንም አባዙት ተታይ ባለውም ቁጥር እንደው የቻላችሁትን አንድ ብር ብትሆን እንደው ዱሉልም ማለታችን ነው የባንክ ቁጥር አላችሁ አፉበሉን አስቸገርናችሁ አፉበሉ እሱም እንደው በዚያ ኮስታራነቱ ሸሙናዬ ሸሙናዬ ለና
ወዲ ዘሃይ ነው መለስ አርጎ ደሞ ለሰደድ ያረጋለ ያስተያት ወጣለ ወን እንዴ አረጋለ እንዴ ያስተያት ወጣለ አልኩኝ 10 ጊዜ ነው ተያተኩርማ ያው ታልይቱን አያት እንዴ ተተሽኮረም አረጋ መሽኮረም ሙስ አለ አይነታ እናቴ ትቀልጃለሽ እሺ ረሳችሁን አይ አይ ጨርሱ ብለን ነው ጨርሱ ብለን ነው ጨርሳችሁ እንዴ ቆይተን ካሜራ ዘጋይተን ያዛችሁ እንዴ ይዘን አረ የማይወጋው ካሜራ አይ አረ አንተ ያን አገላሪ እንዴት ተሰጣ አረ ቀሚው የጎረብ ጉድ ይያዘን እኛ ያገ የሰው ወቅት ነው አጋሉ ይዛችሁ ዘንድ ታሰራችሁ አይደለም ክፉ ነገር ተናገራችሁ እሱ ክፉ አልተናገረም ግን ክፉ የለውም ነው አንተ ግን እንዴው መወራቱን ባይፈልጋለሁ ወራቱንም ጋር የለም ለማለት ነው እሱማ ክፉ አላወጋ ለምን ክፉ ነው አጋ አረ የለም ክፉ አላወጋ መኩሪያ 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 ትጨፍር ብታ ያዘ ብታ ሩሩ አረ ዛሬው ነው መጫው ብቻ ነው ብድግርጎ ነው የሚያደርግ አይደል እንዴ ዛሬ ወድም ወንድ ብሎ ወንድ ነው አንተ ዛቱ እንደገና ደግሞ መልኩ አለ በዛ ላይ እናቴ በዛ ላይ ደግሞ ትፎክር ትሸልል ረገ ማንንም አይደርስም እንትም አለው እስቲ ፎክሪልን አንቺ አረ እንዴ አታስቀኝ አረ እንዴ አታስቀኝ እንዴ አልፎክር አንተ እንዴ እንዴ አታስገባ ትፎክር አረ ቆይ እዛ አካባቢ ለቅሷለ ወይ ብለው እንዲያይመጡ ደሞ አረ ማለት አንዶቹ ሀቁን ማተመኩራ እንዲያታለቅስ እንደስታ አሁን ተመጉሪያ ቋ እኩል መኩሪያ እንደሚጨፍረው አርግህ አጓራ ብትለው ያጓራል እንዴ እንዴ ተገናይተው አሃ ጉር ያለ እንዴ ደሞ አሃ የጉር ያለ እንግዲህ ቀረርቶ አራጃላ ሲል ለያ ደሞ አ ኑ ይላል እንግዲህ ጓደኛው ኑ አሁን ሰርግ ቤት እዛ መተበቆይ እናሳየ ነበር ቀረርቶውንም አሁን በባዶ ሜዳ ላይ መፋለል እንደው ባባከ ነው ጌታ መሳይን ድርና መታች ተፎክረ ማዲጋ እስቲ ነው ሷግባ እንጂ አረ ያን ነገር ወጣለው ታይታለታለች እንጂ አይ እሺ ተፋል ብለ ነው ታይታለው ዛሬ ከተማ ላይ ስበሳቸው ጨርሰው ነው የሚመጡ አዩ አሽሙራለው አንተው አሽሙራለው አሁን ያው ታላገባህም አገባ ብለው እንደው ወረፍ ያረጋል በምን በሰነቃል በግጡ በግጡ አረ ሰነቃል አሽ ዘራ ንግግርህን ብቻ እንደው ሸፈንፈን አርገህ እንደው በደም ሳሳ ይልኩታል እንደው ወጋ ታረጋ ሳሳው አሃ አሁን ሰነቃል የሚባለው ሰርጉ ላይ እኮ ይሄ ዘፈኑ አይደለም ሌላ ሰነቃል ሌላ ነው ሌላም አለ ሌላ አለ አዎ አሁን ለምሳሌ ተዝህ ጀምር እዛ ላይ የምናገረው ሰው ታለ በዛ በሰነቃል እሱንም እንደው በደም እስቲ በል እስቲ በልልም ለምሳሌ አሁን የሐዘን አለ የፉከራ አለ የጀግና አለ አሁን የሰነፍና የጎበዝ ገበሬ አለ የብዙ አለ አሁን ዛሬ ያው ሴቲቱ አሁን አይደለም የማይዋደዱ ሰውና የማይዋደድ ወንድና ሴት አለ እነሱ አሁን ይወረፋሉ እነሱ ይወራረፋሉ እስቲ በሉልን ወርፉን እንጂ አሃ እንግዲህ ወንድየው የጠላት ወይ እንደው ክንዲ ምላሱና በተሆነ እንዲህ ብሎ አይቶ እንኳን ላንቺና ላሻሮ ቆሎ ለነሸግዬ ማለገይ ቶሎ ብሎ እንግዲህ ለክልክ ወዲያ ቀምሳት ያለው አረ ቆይ ድገማት አይ ድገማት አረ ቆይ ቆይ እንኳን ላንቺና ላሻሮ ቆሎ ለነሸግዬ ማለገይ ቶሎ ይላል እንግዲህ ታንሶ አዲዱ እኮ ነው አየህ አንዲው አረማመዱም እንዲው ምኑም ደስ ታልተባባ ወጋ ያረጋል እሷም ወጋ ታርገዝም ትላል የታ እንዲህ ጥሎ ጥሎ አለይ ትበለው አፍ ትበለው እንኳን አንተና የማጭድ ወገብ ለነሸግየም አልርገበገብ ትላለች አሃ ማጭዶ ግን ምንድነው አባኑ ታብራራለት እንሲ እንግዲህ አይደለም ማጭዶ ወገብ እንግዲህ ወዲው ቁን እንደ ቅንፍ መስሎት እንደሆነ እንዴው
እንዲህ አለ ጎበዝ እንዲህ አለ ደታ አ በእንዲህ አለ ቅሪ ልቤ ተተረታ ልቤ ሁሉ ሰጥቻለሁ መቀነት የልፍታተለና ሃያ ተላለች እንግዲህ በቃ አበቃ እንግዲህ ወይ ወይ ይጠልፋል ወይ እንግዲህ ሽማግሌ ይለካ ስለዚህ ታግባብቷል ማለት ነው አይደለም ስለዚህ ልንገር ሽማቀመሜ ካቋምም ከጀግነትም ውጪ ደግሞ አዋቂነትም ይፈልጋል አሳ ጠያቂውም እኮ በደም በርገም ሳሳለው እንዴት ትመራለህ እናቴ ንቃኮ ያንን ጎበዝ ሆኖ ለመለየት ነው እንዴ የምትለው አሁን እኔ እንደዚህ ብትለይ በሬ ምናምን ብትለይ ያ ሞድ ይቀነዋ ስለዚህ አመለጠች ታሳ ተበላናት ተጠርኩ እኔ ብቻ አይደለም ተግባርም ይሰጣል አወዛስ ትገፍ ተቀደርክ አይ ይሄ ፈርሞ ለቋል ትባላለህ አጎዛ ታልገፈፍ ይሄ እንደው ወዲያውን ተቀጅርክ ነው ወዲያውን በግስቀጂም ስትስካው በተለይ ተበግ ደግሞ ፍየል ላይ በደም በትፈተናለህ ፍየል ትገፈፍ ይከብዳል እንዴ በጣም ይከብዳል ስለዚህ እዚያ ላይ ትፈተናለህ ሰነቃሉ ብቻ አይደለም ማለት ነው እንግዲህ ጋሙያን በሁሉም ነው ነው የሚለው አይደለም ስለዚህ አንድ ሰው ሙሉ የሚሆነው ለትዳር የሚሆነው መቻል አለበት ጀግና ሲሆን አዋቂ ሲሆን እንዴታ ሙያ ሲኖረው ነው ሙያም ሲኖረው እንዴው ፉከራውም ላይ ጀግንነቱ ላይ ጀግንነቱም ላይ ስለዚህማ የብላይ ለጌታ መሳይ ካሜራ መቅረጥ ብቻ ለሚያቀው ወረጋ ስለምን ይላል መቅረጥ ያቀው እስኪ ትፈትኗለ ኮንዝ ዋታ አስቀዳልኛለ ኦጆ ያማ እናቴ ምን ቦታው አይደለም ይሄንን ታልቀዳ ታዲያ ይሄንን ቀዲ አይደለም እንዴ ተኛም መውቀት ወሰደ አሁን እኮ እኛ ብቻ አይደለም ተናንተ መኳ አንድ አንድ ነገር እንወስዳል ወለዚህ አባ አረ እንዴው ትታየው እንዴው አረብ ጀግና ነው አንተው እንዴው ዝም ብለህ ነው አላቅም አላቅም ይያለ አላቅም አስገድሎ ያቅም እሱ ጋር ነው መሰል የሚሰራው እንዴው ዝም ነው አበ እንዴው ሁለዚህ ታየው አይ እሱ ዝም ነው ያልከኝ እንቅልብልብ ነው ያልከኝ እሺ አንተ ደሞ የጋም ብራት አይደለም ይከን እንዴት እናወጋለን አንተው እድም አንድ ፊት ራሳችንን እንተናወራል ነበር እንዴ እናንተ ነራስ ወይ አንተም ኮዝም ተላክ ያርሳችሁ ዝም ተላችሁ የጋም መብራት ለኮኑ ነው የጋም መብራት ኮውቀት ይዞ ለሰው ታላካፈሉ የጋም መብራት ማለት እኮ እዛ ይበራል ለማንም አይታይ እንግዲህ ጨለም ለራሱ ብቻ ሌላም አይጠቅም ያበራል ሌላም ገዛ ማለት ነው የሚገርም ነው ለማንኛውም አንተንም ከሰርግ ላይ እንደው ናና ብለህ ተጠራን ከማምየንም ስራ አስፈታንሽ ራብሽሩ ሽግር የለም አሁን አፉ በይን የሚታገዘው እንገዝሽ ራገ ይሄውበት መሰብሰቡን አጃ ምየች ምን አላትቻ እንዲ አፍታ አይደለች ምን ሌላ ታላት ገዟት እንደውር መጋጃ ዝ ትዟዟረበት ትወላለች እየሱ ወር የጥፋ አረ ወግድ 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 እዲ ወግድ እንዲው ማንተና ስራ ያ አረ ወግድ ይሄ